ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናሌ መጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ የጤፍ እንጀራ በአብሲት ይዤላችሁ መጥቻለሁ። ትወዱታላችሁ። በጣም የሚያምር ቆንጆ ነው። ወደ አሰራሩ እንሄዳለን። ዱቄት እዚህ ጋር የጤፍ ዱቄት ላፍ ግሬስ ይባላል። ላፍ ግሬስ ከክሮይደን እዚህ ለንደን ያላችሁ ዩኬ ክሮይደን የሚሸጠው ማለት ነው። ይሄን ነው እንደዚህ እና ያው ከፍቼ እንደገና ኦርደር እንዳረኩት ነው። ከፍቼ እርሾ ማዘጋጅለታለሁ። አንድ ኩባያ አውጥቼ እርሾ ማዘጋጃለሁኝ ማለት ነው። ያው አዲስ እርሾ ለእናንተም ለማሳየት አዲስ እርሾ ልጠቀም ብዬ ነው። እና ውሃው እዚህ ጋር ቅዝቃዜውን የለቀቀ ውሃ ነው። በጣም ቀዝቃዛ አይደለም። አሁን ሙቀት ቅዝቃዜ ስላለው ቀዝቃዛ ውሃ ብላችሁ ቅዝቅዝ ያለ ነው የሚሆነው እና ሙቀት በሙቀት ሰዓት የምትጠጡት ውሃ የለም። ውጭ ላይ አድርጋችሁት ውሃ ሞቋል ብለን የምንጠጣው ውሃ አይነት ነው ሙቀቱ እና ለብ ያለም አይደለም። በቃ በቃ ሞቅ ያለ አፋችሁ ላይ ስጠጡት ማለት ነው። በሱ ነው የተጠቀምኩት። ይኸው እንደዚህ በጥብጨዋለሁኝ። ከዛ እርሾን በዚህ መንገድ እንትንሏለሁ። ትንሽ ላላ አድርገዋለሁ። እና ያው እጅ ላይ ሞቅ ያለ ሲባል በእጅ ስንለካ እጃችን ላይ ብዙ በጣም ይሞቅብናል በእጅ ስንለካ። እና እኔ በአፌ ነው ሞቅ የሞከርኩት ማለት ልጠጥቸው ማለት ነው አሁን። እና አፍ ላይ በሙቀት ሰዓት ሞቅ ያለው የሞቀ ውሃ ነው የምንለው የለም፣ እንደዛ ማለት ነው። ሞቀዋል የምንለው እንደዛ፣ በዛ ውሃ ነው የተጠቀምኩት። ያው የጤፍ ዱቄት ታውቃላችሁ፣ በጣም እኔም ብዙ ጊዜ አስቸግሮኛል። በጣም እውነት ለመናገር አስቸግሮኝ አልወጣ ብሎኝ ነበረ። በተለይ ጤፍ ነው እና ከጤፉም ነው ብዬ ነበር፣ ግን በቃ በፊት በሞቅ ባለ ውሃ ነበር ማቦከው እና አሁን ግን በቀዝቃዛ እስቲ ብዬ ልሞክረው ብዬ በቀዝቃዛ ሞክሬው በጣም በቃ ትክክለኛ የሀገር ቤት ጤፍ መሆኑን ያወቅኩት በዛ ነው። እና ይሄ ትክክለኛ የሀገር ቤት ጤፍ ነው፣ ያው እዚህ ነው የሚፈጨው እንጂ የጤፍ ነው እና ለዛ በቃ በቀዝቃዛ ውሃ ነው የተቦካው። አሁን በዚህ መልኩ እንደዚህ እንትን ብሏል፣ ኩፍ ብሏል። እርሾ ደርሷል። ሁለተኛው ቀን ማታ ላይ ነው ይኸውና፣ ያው አይታችሁ እንደ ቤታችሁ ቅዝቃዜ እንዳላችሁበት ሀገር ቀዝቃዛ ከሆነ ኩፍም ካላለ አንድም ቀን መጨመር ትችላላችሁ። እኔ ግን ሁለተኛው ቀን ማታ ላይ ነው ማቦከው አሁን እያቦካ ያለሁት። ከዛ ጤፋችን እናረጋለን። ይሄ ኩባያው 500 ሚሊ ነው በውሃ የምጠቀመው፣ ወይም በውሃ 500 ሚሊ ነው እና አምስት ነው የተጠቀምኩት። ይሄን ይመስላል። አምስት ኩባያ ነው በዚህኛው ባያችሁት። ከዛ ያው በደንብ ማሸት ይፈልጋል፣ በጣም ጉልበት ይፈልጋል። ያው ማሽን ያላችሁ ተገላግላችኋል። እንደ እኔ ቤት ውስጥ የምታሹ ከሆነ በእጃችሁ የምታቦኩ ከሆነ ግን በጣም ማሸት ይፈልጋል። የታሸ እንጀራ አይኑ በጣም ያምራል እና ቆንጆ አድርገን በደንብ ጉልበት ስለሚፈልግ ማሸት ይኖርብናል። እና እዚህ ጋር ጆኩን የምታዩት አሁን ውሃ የምጨምረው ማጣሪያም ነው ውሃ ማጣሪያ ጆክ ነው እና ውሃ የምጠጣበት የጆክ ማጣሪያ ነው። በእሱ ነው የተጠቀምኩት። ከዚህ በፊት አንድ ልጅ ለምን በሀይላንድ ውሃ እስቲ ሞክሪው ምናልባት ከውሃ ይሆን እንዲህ ብላኝ ነበር እና ሲያስቸግረኝ እሱንም ተጠቅም ያለው ነው ምላችሁ። ምናልባት ግን እናንተ ዝም ብላችሁ በኖርማል ውሃ ሞክራችሁት እምቢ ካላችሁ ደህና ካልወጣ እንዳሁኑ የሀይላንድ ውሃ ሞክሩት ማለት ነው። ወይ በሀይላንድ ወይ በማጣሪያ ውሃ ማለት ነው። እና በደንብ እናሸዋለን። ያው ነጭ ጤፍ ነው፣ ከለሩ ግን እንደዚህ ነው እንትን ያለው ነው። ጥቁሩ በጣም ድፍን ያለ ጥቁር ነው። በጣም የሆነ ለአይን ደስ የማይል ጥቁረት ነው ያለው እና ለዛ ነጩን ነው ከዚህ በፊት አዝዣ ካለው ይሄ ሁለተኛ ጊዜ ነው። እና ያው ባዶ ጤፍ በጣም ስለሚያስቸግረኝ ያው ከዱቄት ጋር ምናምን እየቀላቀልኩ ነው የምጠቀመው የነበረው።
እና አሁን ያሳያችሁ እዚህ ጋር በደንብ ታሽቶ ነው፣ ያው ለማሳጠር ለእናንተ መሬት አውርጄ በደንብ አሽቸው ነው። በዚህ መልኩ እንደዚህ በደንብ አሽቼ ከበቃ በኋላ ያው ባሌ ላይ አድርገዋለሁ። ውፍረቱ የዚህ ያህል ነው የተውኩት። ይህን ይመስላል። ከዛ ውሃ እንጨምራለን። ያው የፈለገውን ውሃ መጨመር እንችላለን፣ በኋላ ስለሚያቀር ችግር የለውም። ያው እኔ እዚህ ነው ያልጨምሬ፣ በላስቲክ ከላይ አልብሼ ከድኜ በደንብ እንዲሞቀው ጨርቅ ምናምን አደርግበታለሁ። አሁን ለእኛ ጋር ቅዝቃዜ ስለሆነ ቶሎ እንትን ስለማይል በደንብ እንደዚህ በነጠላ ምናምን ከላይ አለባብሸው አስቀምጨው 5 ቀን የቆየው። ምክንያቱም በሶስተኛውም ቀን ሳየው ገና ውሃ እንዳቀረረ እንደዚሁ እንደጨመርኩት ነው። ምንም ንቅንቅ አላለም፣ ከስር ትንሽ ነበርና 5 ቀን ጠበቅኩት። ይሄ በ5ኛው ቀን ወደ ከሰዓት አካባቢ ነው፣ ምሳ ሰዓት አካባቢ ነው። እና በዚህ መልኩ ነው ውሃ ቀሩ አልቀረረም። አሁንም የተወሰነ ውሃ ነው ማውጣለት እንደምታዩት። ምክንያቱም ተብላ በኋላ ላይ በ4ኛው ቀን ምናምን ተብላልቶ ውሃ ድጋሜ ማቅረር ሲጀምር ነው ያቆምኩት ማለት ነው። እና 3ኛው ላይ ግን እንደዛ አልተዳረሰም። 5 ቀን ነው። እርሾም አዲስ ስለሆነ ከላይ ብዙም እንትን የለውም እንዲሻጋታ ነገር እና ከላይ ብቻ እንደዚህ አነሰዋለሁኝ ከላይ ያለበትን እንዳያችሁት። ከዛ እናማስለዋለን። አቀጣጥኝ ያው አብሲት ትጥልበታለሁ። እና እዚህ ጋር ሳቦካ ቅድም ረስቻለሁኝ፣ በፊት ያቦካው ሰዓት ያያችሁት አልጨመርኩም። አብሽ ለልስላሴው ለእንጀራው ቆንጆ ነው። እና ከላይ ዝም ብዬ በትኝበታለሁ። ያው ምንም አይሆንም፣ ችግር የለውም። ግን ያው ሲታሽ አብሮ ይሻላል። ከላይ እንደዚህ ከምንጨምር አብሮ በከንትኑ ጋር አብሮ ሲቦካ የበለጠ እንጀራችን ይለሰልሳል። በጣም ትንሽ ነው የጠቀምኩት። ይህን ጨምሬ ከዛ አቀጣጥነዋለሁ። እንደዚህ ነው። ያው ቅጥነቱን አየዋለሁ። እንደዚህ ገና ብዙ ውሃ የሚፈልግ ከሆነ ትንሽ እየጨምራለሁ። ሆነ ከዛ ለአብሲቱ የሚሆን አሁን የማሳያችሁን ኩባያ በጣም ያልሞላ፣ አሁን በዚህ በምቀዳው ያልሞላ ከግማሽ ያለፈ ነው የማደርገው። በሌላ ኩባያ አደርግና ይኸው በዚህ ማለት ነው የዚችን ያህል ነው የምጥለው አብሲት። አንድ ኩባያ ውሃ አድርጌ እኔ ያንተከተኩት እዚህ ድስቱ ላይ አሁን የምታዩት ላይ አንድ ኩባያ ውሃ ነው። ከዛ ጨምራለሁ። እንደዚህ ይወፍራል። አሁን ሲወፍርብኝ ቀዝቃዛ ውሃ ጨምሬ እጨምርበታለሁ አሁን ማለት ነው። ማቅጠኛ ትንሽ በጣም ስለወፈረ ስለማንተከትከው ደግሞ የዛኔ ሲንተከተክ በጣም እንትን ይላል እና ይኸው እንደምታዩት እንደዚህ ስለሆነ ውሃ ጨምሬ ያለው እዛው ጆኩ ላይ ከዛ ለአንድ ለ15 ደቂቃ በደንብ አንተክትኬው በቃ ሽታው እንዴት ነው የአብሲት ሽታ ሲመጣ እንደዛ ሲመጣ አወጣዋለሁ፣ ወደ ጎን አደርገዋለሁ ማለት ነው። ይሁን እንደዚህ ለአንድ ለ15 ደቂቃ ካደረግኩት በኋላ ይሄው በዚህ መልኩ እንደዚህ ሲደርስ ወደ ጎን አደርገውና አቀዘቅዘዋለሁ። ያው ቶሎ እንዳይቆይብኝ እስኪ ቀዘቅዝ ድረስ አሁን በረዶ ጨምርበታለሁ። ትንሽ ውሃ መጨመር ይቻላል፣ ቀዝቃዛ ውሃ ጨምራችሁ ትንሽ ማበራረድ።
ያው እኔ በረዶ ጨምሬበታለሁ። ከዛ አማስለውና እጄን ታጥቤ እንደዚህ ስነካው ስነክረው ጣቴን ሞቅ የሚል እጃችሁ ላይ ሞቅ ሲል ነው የጨመርኩት ማለት ነው። ከዛ እዚህ ላይ አደርግበታለሁ፣ ያቀጠንኩትን እገለብጠዋለሁ እዚህ መዘብዘፊያ ላይ እና ለማዳረስ ለመቀላቀል እንዲመቸኝ። ከዛ አብሲቱን እንጨምራለን። ይሄን አለቅልቄ ከጨመርኩ በኋላ አብሲቱን እጨምራለሁ። እንዳልኳችሁ እጅ ላይ ሞቅ ያለ ነው ገና ማለት ቅዝቅዝ አላለ፣ እጄ እንዲስነካው ሞቅ ያለ ነው። እሱን እንደዛ እንጨምራለን ማለት ነው። አጠለዋለሁ የተወሰነ ከስር እንደዚህ ሳማስል ቂጡ ላይ ያዘና እንትን ያለ እንዳይሆን እንደዚህ እንጨምረዋለን። ከዛ እናመስለዋለን። አንዳንዴ አይኑ አንዳንድ ቦታ ብዙ በጣም ሳይቀላቀል ሲቀር አብሲቱና እንትኑ አንዳንዴ የሆነ ቦታ ላይ ድፍን ይላል። አንዳንድ ቦታ ላይ እንጀራው አይኑ ይወጣል እና እንደዛ ሲሆን አብሲቱ በደንብ ሳይቀላቀል ሲቀር ነው የሚሆነው እና ለዛ ብዬ በደንብ እንደዚህ አድርጌ አሁን ደግሞ እዚህ ጋር የጁስ መፍጫ የሾርባ ትንሽ ውሃ ጨምራለሁኝ አሁንም እና የሾርባ መፍጫ አለኝ ማሽን፣ በሱ በደንብ መተዋለሁኝ ማለት ነው። እና አሪፍ ነው እሱ፣ እንደዛ ሲመታ ሲዳረስ በደንብ ቆንጆ እንጀራ ይወጣልናል። አለዛ ያ ማሽኑ ከሌላችሁ በዚህ በደንብ መምታት ይኖርባችኋል። በዚህ በእንትን መምቻ ቅጥነቱን አየዋለሁ። እንደዚህ እኔ ሳሰፋ ወፈር አረጋለሁኝ እና አይ ቀጠን ሲል ነው ውሃ የሚመቸኝ። እንደዚህ ትንሽ ቀጠን አደርገዋለሁ፣ ምክንያቱም ወፈር ካለም ሊጡ ሳሰፋ ምኔ ወፈር ስለማረግ ድርብ ስለሚል እንትን ይልብኛል። ለዛ ያው እናንተ እንደ ፍላጎታችሁ እንጀራ እንደምትፈልጉት አይነት ነው፣ ወፍራም እንጀራ፣ ቀጭን እንጀራ እንደምትወዱት አይነት እና አሁን እዚህ ጋር መምቻ አለኝ። ይሄ የሾርባ መምቻ አንዳንድ ነገሮች መመታ በማሽን እሱን እንጨም እንደዚህ በደንብ መተዋለኝ በዚህ ማለት ነው። ራሱ አረፋ እንደዚህ ያወጣል። ይሄው እንደዚህ አድርጌ ገለብጠዋለሁ። እንደዚህ ያደርገውና ለሶስት ሰዓት ነው ያቆየሁት ይህንን። ያው እንደዚህ እንከድ ነው እና ከዛ ለአንድ ለሶስት ሰዓት አቆይቼው ኩፍ ማለቱን ሳይ ወይ በቋል ብዬ ሳስብ ጋግሬዋለሁ ማለት ነው። አሁን እከድነዋለሁኝ። ከዛ ከሶስት ሰዓት በኋላ ታዩታላችሁ እንደሚል። ይኸው እዚህ ጋር ከሶስት ሰዓት በኋላ አምጥቼዋለሁ። እዚህ ጋር ምጣዴንም አዘጋጅቻለሁ። ይኸው በዚህ መልኩ እንደውም ውሃ ያቀረረ ከላይ መስሎኝ ነበረ፣ ውሃ አይደለም እንደዚሁ አረፋው ነው እና ግን ውሃ ያቀረረ መስሎኝ ከላይ ትንሽ ቀዳውለት፣ ግን እንትን እንዳይቀጥንብኝ ብዬ ወይ በኋላ ጨምራለሁ ብዬ አስቤ ነው። ግን ሊጡ ራሱ የቀጠነም ስለሆነ ብዙም እንትን አይልም። ግን የተወሰነ እንደዚህ ቀነስኩለት። አማስለዋለሁ እንደዚህ። እኔ ችግር እንደዚህ ሲቀጥን ነው ደስ የሚለኝ። ስጋግረው በጣም አይወፍርብኝም። ከዚህ የበለጠ ወፈር ሲል እንጀራው ይወፍርብኛል እና ይህን ይመስላል። እንደዚህ አድርጌ ምጣዴን 200 ላይ ነው የማደርገው። ቤላ ምጣድ ነው ያለኝ። ያው እንደዚህ እስኪሰማ ጠብቀዋለሁኝ።
ይቅርታ። ያው መስማቷን ሳቅ እጋግራለሁ። በጣም የሚያምር እንጀራ ነው ይወጣልኝ እና በጣም ነው ሞክሩት። እናንተም በዚህ እንትን ከሄዳችሁ በእርግጠኝነት ይወጣል እና የውሃው መጠን ነው በቃ እና መብካቱ። ብዙ ጊዜ የቦካ ይመስለናል እንጂ ገና መገለባበጥ ሲጀምር ቦካ ብለን እንትን ልንለው እንችላለን፣ ግን ተገለባብጦ ራሱ ውሃ ካቀረረ በኋላ ሲሆን ሰዓት ይፈልጋል። ውጪ ላይ በቃ በዛ ላይ ቅዝቃዝ ሙቅ፣ አሁን ላይ ብዙ ሙቀት ስላልሆነ በጣም መብካት ይፈልጋል። ለዛ 5 ቀን ቢሆን እንደዚህ የሚያምር እንጀራ ይወጣል ማለት ነው። ይህን ይመስላል። ወደ 3 ቀን ውጪ ላይ አቆየችዋለሁ። ከ3 ቀን በኋላ ፍሪጅ ራሱ አረጌው፣ ከዛ በማይክሮዌቭ ሳሞቀው በጣም ቆንጆ እንጀራ ሆኖ ነው ያለቀው እውነት ለመናገር። ምክንያቱም በፊት በጣም ተማርሬበት ነበር ይህን ጤፍ። አሁን ቀንቶኛለሁ። አንዳንዴ እጅ ስትቀይሩ የሆነ ሰዓት በቃ ገደል ይገባል እና አሁን እኔ ራሱ በዚህ ስቴፕ በቃ በራሱ መንገድ ካልሄድኩኝ ምናልባት የተወሰነ የሆነ ነገር ብጨምር ምናምን እንትን ይላል እና በጣም የሚያምር እንጀራ ነው። ሞክሩት በዚህ መንገድ። እናንተም ያው መጨረሻውን ሳይጨርስ ታዩታላችሁ። እንደዚህ እና ያው ቂጥ ላይ እንዳይቀላ ያው ትንሽ ጋዙን እንትን ካለ ያው በጣም አለማቆየት ነው። ላው ላይ በጣም ትንሽ ቆየት ተከበልበት ቂጡ ትንሽ ቀላ ነገር ይላል። በጣም መቅላት ሳይ የሆነ ነገር እንትን ይላል እና ምንም ነገር ሳይገባበት በጣም ቆንጆ የሚያምር እንጀራ ነው። ሞክሩት። እንዳልኳችሁ ውሃውን ራሱ በማጣሪያ ካላችሁ፣ ማጣሪያ ካልሆነ በሃይላንድ ውሃን ብትሞክሩት እውነት። ውጭ ላይ ያው ውጭ ነው፣ በእርግጠኝነት ውጭ ላይ ነው እንትን የሚለው እና ይህን ይመስላል። ይሄ የመጨረሻው እንጀራ ነው። ሌላው ላይ አላሳየኋችሁም ሁሉንም እስከጋገር ድረስ። ይሄ ትኩስ ስለሆነ ነው። ይህን ይመስላል። ያው ከጀመርኩ ጀምሮ በቃ አንድ በቃ ምንም ሳይበላሽ በጣም የሚያምር እንጀራ ነው የወጣው። ያው በጣም ሲሰማ ቂጡ እንደዚህ ትንሽ የተወሰነ ይላል። እነዚህ ይሄኛው ደህና ይሆናል። ይኸው እነዚህ ይመስላል ማለት ነው። ያው በላስቲክ ሸፍኜ ያቆየዋለሁ። ስለተከታተላችሁኝ አመሰግናለሁ። ያው ስራውን ከወደዳችሁት ላይክ ማድረግ እንዳትረሱ። እምቢ ያላችሁ የጤፍ ሞክሩት። በዚህ መንገድ በእርግጠኝነት ይወጣላችኋል። እንደገና እርሾም ደግሞ መቀየር፣ በቃ የቆየ እርሾ ከሆነ እምቢ ያለን ከሆነ በጣም አዲስ እርሾ በጣም ነው የሚለውጠው። በቃ እና ሞክሩት እላለሁኝ። አዲስ የሚሆናችሁ ቻናሌን ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ መልካም ጊዜ።